ሰላም ጤና ይስጥልን ተመልካቾቻችን ዋሽንግተን ዲሲ ኢሳት ስቱዲዮ አበይት ዜናዎች ዲጄ ቀርብ ያለው መሳይ መኮንን ነኝ። የትግራይ መልሶ ማቋቋሚያ ድርጅት ኢፈርት ንብረት የሆኑት የመስፍን ኢንዱስትሪያል ኢንጂነሪንግ እና የትራንስ ኢትዮጵያ በርካታ የጭነት ተሽከርካሪዎች በቁጥጥር ስር እየተደረጉ መሆኑ ተገለጸ። ኢሳት ከፌደራል ፖሊስ የመረጃ ምንጮች እንደተነገረው ተሽከርካሪዎቹ በውድቅት ለሊት ንብረት ወደ ትግራይ በማሸሽ ላይ ሳሉ የተያዙ ናቸው። በቅርቡ የፌደራል መንግስት በህገወጥ እንቅስቃሴ ላይ ናቸው ያላቸውን አንዳንድ የኢፈርት ቢሮዎች ላይ እርምጃ መውሰዱን ተከትሎ በተለያዩ ያገሩ አካባቢዎች በዘረፋ ሀብት ያከማቹ የኢፈርት ድርጅቶች ንብረት በማሸሽ ላይ መሆናቸው እንደተደረሰበት ነው ከፌደራል ፖሊስ የተገኘው መረጃ የሚያመለክተው። ባለፈው ሳምንት ከመሐል ሀገር ወደ ትግራይ ሲጓጓዙ የነበሩ 7 ግዙፍ የጭነት ተሽከርካሪዎች ወልዲያ ላይ መያዛቸውም ታውቋል። ተሽከርካሪዎቹ ጨለማን ተገና አድርገው ቡና ጭነው በመጓዝ ላይ እንደነበሩ ለማወቅ ተችሏል። ህዝባዊ ወያኔ ሀርነት ትግራይ ህወሓት ከትግራይ ውጪ በተለያዩ የኢትዮጵያ አካባቢዎች ሀብትና ንብረት አፍርተው የሚኖሩ የትግራይ ተወላጆችን ጓዛቸውን ጠቅለው ወደ ትግራይ እንዲገቡ ጥሪ ማድረጉ የሚታወስ ሲሆን አብዛኛው የትግራይ ተወላጅ ጥሪውን እንዳልተቀበለው ተመልክቷል። ፌደራል ፖሊስ እርምጃ እየወሰደ ያለው በኢፈርት ድርጅቶች ላይ ሲሆን በተለይ የሀገርና ሀብት እየሰበሰቡ ወደ ትግራይ ለማከማቸት የተጀመረውን ድብቅ እንቅስቃሴ ለማስቆም መሆኑን ምንጮች ገልጸዋል። ህጋዊ በሆነ መልኩ ሀብትና ንብረት ባፈሩ የትግራይ ተወላጆች ላይ እርምጃ እየተወሰደ ተደርጎ የሚነገረው የሐሰት መረጃ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ቀርቧል። በድብቅ ሀብት ያጓጓዙ ያሉት የኢፈርት ድርጅቶች ላይ እርምጃው ተጠናክሮ እንደሚቀጥልም ከፌደራል ፖሊስ ምንጮች ከተገኘው መረጃ ለማወቅ ተችሏል። ለአራተኛ ጊዜ ከባህር ማዶ የተጠራው አመጽ መክሸፉ ተገለጸ። ከዛሬ ሰኞ ጀምሮ ለአምስት ቀናት ተጠርቶ የነበረው አራተኛ ዙር አመጽ አንዳችም እንቅስቃሴ ሳይታይበት መክሸፉ ነው የፌደራል ፖሊስ ህዝብ ግንኙነት ኃላፊ አቶ ጄላን አብዲ የገለጹት። በተለያዩ የአውሮፓና የሰሜን አሜሪካ እንዲሁም አውስትራሊያ ከተሞች ተቀምጠው በኦሮሚያ ክልል ወጣቶች መንገድ እንዲዘጉ ንብረት እንዲያወድሙና ኮሮምኛ ተናጋሪ ውጪ የሆኑ ኢትዮጵያ ላይ እርምጃ እንዲወስዱ የቀረበው የአመጽ ጥሪ መክሸፉ የነዚህ ኃይሎች ተስፋ አስቆራጭ የጥፋት ጉዞ ፍጻሜው የተቃረበ መሆኑን ያመለክታል ሲሉ የኦሮሞ ፖለቲካ ታዛቢ አቶ ብራኑ ገመቹ ለኢሳት መግለጫቸው ይታወሳል። የፌደራል ፖሊስ ኮሚሽን ህዝብ ግንኙነት ኃላፊ አቶ ጄላን አብዲ ለኢሳት እንደገለጹት የኦሮሞ ህዝብ አጥፊዎቹን የገዛ ልጆቹን ሳይቀር አሳልፎ ለግ እየሰጠ ባለበት በዚህ ወቅት ከባህር ማዶ የሚላኩ የአመጽ ጥሪዎች አየር ላይ ከመቅረት ውጪ መሬት የመውረድ አቅም የላቸው ይላሉ። ውጭ ሀገር ያሉት ጥቂት ተማርን የሚሉት አካላት ልክ መንግስት ኦሮሞ ላይ የሆነ ችግር እንደፈጠረ ወይም ወጣቶች ላይ የሆነ ችግር እንደፈጠረና ለውጡ ከመምጣቱ በፊት የደረሰውን ወጣቶች ላይ የደረሰውን ችግርና ቁስለት የቆሰሉ የሞቱትን ፎቶግራፍ በመለጠፍ በተለያየ በዘፈን በማህበራዊ ሚዲያ እያስተጋቡ ነው ያሉት። ልክ የሆነ ሽብር በኢትዮጵያ ላይ እንደወረደ አድርገው በትክክል ሀገር ውስጥ ያለውን በተጨባጭ ሁኔታ የሚያቆ ኢትዮጵያ ውስጥ ያለው ህዝብ ነው፣ ሀገር ውስጥ ያለው ህዝብ ነው። እነሱ ግን የኛን ኑሮ እየኖሩ አይደለም፣ ኢትዮጵያ ህዝብ እየኖረ ያለው ኑሮ እየኖሩም አይደለም። ትክክለኛ መረጃም የላቸውም። ስለዚህ በተሳሳተ መንገድ አሁንም በማህበራዊ ሚዲያ እየቀሰቀሱ መንገድ ዝጉ፣ እንደገና ባለፈው የደረሰውን አይነት እልቂት ህዝብ በመለያየት በጎሳ በብሔር በሃይማኖት በቤተሰብ ውስጥ ራሱ ልዩነት በማምጣት እስከዛ ድረስ ሄደው እንደዚህ አይነት ድርጊቶችን ነው እየፈጸሙ ያሉት። የነፍጠኛ መንግስት ምናምን እያሉ ነው የሚያስወሩት። ህዝቡ እንደ ባለፈው እንዳከሸፈባቸው ሁሉ አሁንም ህዝቡ ነቅቶባቸዋል፣ አውቋል። አቶ ጄላን እንግዲህ ከዛሬ ጀምሮ ለአምስት ቀናት ነው፣ ምን አዲስ ነገር አለ? አመፁን ተቀብሎ ወደ እርምጃ የገባ እንደው የደረሳችሁ መረጃ አለ? እንቅስቃሴያቸው ተቀባይነት ህብረተሰቡ አሁን ባለፈው የደረሰበት ችግሩ ባለፈው አሁን ከአርቲስት አጫሉ ጋር ተያይዞ የደረሰውን በህዝብ ላይ በወገን ላይ በወንድም ላይ የደረሰውን ጉዳት ራሱ ህመም ተሰምቶት በየስብሰባው ተቆጭቶ እያነሳ ነው ያለው። ይሄ በእኛ በኦሮሞ ባህልም በኢትዮጵያ ባህልም የሌለ ነገር ነው፣ በሰው ልጅ ላይ እንደዚህ አይነት ድግፍ መፈጸም ብሎ በየቦታ
ሌላው እየተቆጣ ድር ይያዋጣ ሰዎቹን መልሶ የማቋቋም ስራ እየሰራ ነው ያለው ህብረተሰቡ። ህብረተሰቡ ተቆጭቶ የኛ ልጆች ማን እንደሆኑ የራሱ ልጅ ሁሉ አሳልፎ ለመንግስት የሰጠ ህዝብ ነው ያለው ኦሮሚያ ውስጥ አሁን። ስለዚህ አቶ ጀላን ምንም አይነት እንቅስቃሴ የለም ማለት ነው? ምንም የተዘጋ መንገድ ሆነ ሌላ ያመስጥሩ ምንም አይነት አሁን እስካሁን ድረስ የደረሰ መረጃ የለም የተዘጋ የለም። ግን እነሱ አሁን ይደርሳል ብለው ከዛሬ ነው ይጀምራል ብለው እየጠሩ ያሉት። ስለዚህ ይሄ ማንንም በአገር ውስጥ ያለው ህብረተሰብ እነሱ እንደሚሉት ሳይሆን ህዝቡ በሰላም ተረጋግቶ ስራውን ሲሰራ ነው ዛሬ የሚዋለው። ፌደራል ፖሊስም ሆነ አጠቃላይ የጸጥታው መዋቅር ምን ያህል ዝግጁ ነው ዳግም መሰል ነገር እንዳይከሰት? ምን ያህል ተዘጋጅቷል? ምን ያህል በንቃት የህብረተሰቡን ደህንነት እየጠበቀ ነው? ፌደራል ፖሊስ በቅርብ ጊዜ ከተፈጸመው ድርጊት በመማር የፌደራል ብቻ አይደለም የክልሉም ጭምር ከደረሰው ጥቃት በመማር አሁን የሚመጣውን ነገር አስቀድሞ ለመከላከል በሚችል መልኩ ጥቃት ከመድረሱ በፊት በተለይም ትኩረት ተሰጥቶ በክብር ኮሚሽነርም የተሰጠው አቅጣጫ ትኩረት ተሰጥቶ ገና አንድ ችግር ከህዝብ ላይ ከመድረሱ በፊት አስቀድሞ መከላከል ላይ ትኩረት ተሰጥቶ እየተሰራ ነው ያለው። መንግስት የሚችለው ማንኛውም ነገር ያደርጋል በዚህ ጊዜ ማለት ነው፣ ህዝቡን ለመጠበቅ ህዝቡን ለማዳን። የትግራይ ክልል መንግስት ከፌዴሬሽን ምክር ቤት ለተጻፈበት ደብዳቤ ምላሽ ሰጠ። የክልሉ ኮሙኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ የትግራይ ክልል መንግስትን አቋም በገለጹበት የሰሞኑ መግለጫቸው የፌዴሬሽን አፈ ጉባኤ ደብዳቤ ለመጻፍም ሆነ ምርጫ እንድናቆም የማዘዝ መብት የላቸውም ብለዋል። ኃላፊዋ የፌዴሬሽን ምክር ቤት አባላት ባልተሰበሰቡበት አፈ ጉባኤው በራሳቸው ደብዳቤ መጻፍ አይችሉም አንቀበልም ሲሉ ገልጸዋል። የትግራይ ክልልን አቋም በተመለከተ ከፌዴሬሽን ምክር ቤት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በሌላ በኩል በትግራይ በሚካሄደው ምርጫ እውነተኛ ተቃዋሚዎች አለመካፈላቸው ምርጫው ላይ የሚፈጥረው ተጽዕኖ አይኖርም ወይ ተብለው የተጠየቁት ወይዘሮ ሊያ ካሳ ባንዶች ተሳተፉ አልተሳተፉ ምንም የሚፈጥረው ነገር የለም ሲሉ መልሰዋል። የፌዴሬሽን ምክር ቤት አፈ ጉባኤ ከአንድ ሳምንት በፊት የጻፉትን ደብዳቤ ወደ ጎን በማድረግ የትግራይ ክልል ምርጫ ሂደቱን መቀጠሉ ከፌዴራል መንግስቱ ጋር ያለውን ፍጥጫ ያባብሷል ተብሏል። ወይዘሮ ሊያ የፌዴሬሽን ምክር ቤት አፈ ጉባኤ አይመለከታቸውም ሲሉ አቋማቸውን ገልጸዋል። እንግዲህ የፌዴሬሽን ምክር ቤቱ የተላከውን ደብዳቤ ህገወጥ ደብዳቤ ነው የተላከው። ምክንያቱም የፌዴሬሽን ምክር ቤት አፈ ጉባኤ ነው ደብዳቤ የጻፈው። ስለዚህ ፌዴሬሽኑ የሚያስተላልፋቸው ውሳኔዎች ካሉም የፌዴሬሽን ምክር ቤት አባላት ሁሉም ተሰብስቦ የሚያስተላልፉት ውሳኔ ነው እንጂ በፌዴሬሽን አፈ ጉባኤ በኩል ብቻ በቀጥታ ደብዳቤ የመጻፍ እንዲሁም ምርጫውን ለአቁሙ ብሎ ትዕዛዝ የመስጠት ስልጣንም ኃላፊነትም የለውም። ስለዚህ የተጻፈው ደብዳቤ ህገወጥ በሆነ አገባብ ነው የተጻፈው። እንዲሁም የተሰጠው የምርጫ እንዳታካሂዱ መባሉም ራሱ ህገወጥ ነው። ስለዚህ ሁለቱም ህገወጥ አሰራር ናቸው ብለን ለምንወስደው እንደ ክልል መንግስት በአግባቡ ግን በሚመለከተው አካል በምክር ቤትም በተለያየ ውሳኔዎችም የተላለፉ ነገሮች ግን ይኖራሉ ብለን ነው የምናስበው ማለት ነው። ትግራይ ክልል ውስጥ ምርጫ መካሄድ አለበት ብለው ያመኑ የህገ መንግስቱ ተገዢ የሆኑ እንዲሁም በትግራይ ክልል ራስ በራስ የማስተዳደር መብትን መንግስት የማቋቋም ሂደትን ተጠናክሮ መቀጠል አለበት፣ ህገ መንግስቱን ተግባራዊ መደረግ አለበት ብሎ ያመኑ አካላት ናቸው ምርጫው እንዲወዳደሩ የተመዘገቡት ማለት ነው። ቀደም ብለህ የጠራሃቸው ፖለቲካ ፓርቲዎች ግን እስካሁን ቀደም የነበረ አጠቃላይ ሂደታቸውም ለትግራይ ህዝብ ማንነትና ለትግራይ ህዝብ ህልውናና ድህንነት ከመታገል ይልቅ ለሌሎች አሁን ስልጣን ላይ የተቆናጠጡ አህዳዊና አምባገነናዊ ስርዓት አገልጋይ የሆኑ ተላላኪ የሆኑ እንዲሁም የህዝባቸው ጥቅም አሳልፈው የሰጡ ባንዳዎች ስለሆኑ እነዚህ አካላት ተሳተፉ አልተሳተፉ ለትግራይ ህዝብ የሚበጅም ስላልሆኑ እዚህ ግባ ብለን የምንሰጠው ትርጉምም ሊኖር አይችልም ብዬ ነው የማስበው ማለት ነው። ይህ በእንዲህ እንዳለ አምስት አባላት ያሉት የህወሓት የሽማግሌዎች ቡድን የፊታችን ሐሙስ ከብልጽግና ፓርቲ ኃላፊዎች ጋር እንደሚገናኝ ተገለጸ። ሽምግልናውን ከያዙት ከፓስተር ዳንኤል ገብረስላሴና ኃይሌ ገብረስላሴ ጋር በመሆን አምስቱ የህወሓት የሽማግሌ ቡድን አባላት ሐሙስ ዕለት ከገዢው ፓርቲ አመራሮች ጋር ቀጠሮ እንዳላቸው የኢሳት ምንጮች ገልጸዋል። አምስቱ የህወሓት የሽማግሌ ቡድን አባላት አምባሳደር ዶክተር አዲስ አለም ባሌማ የቡድኑ መሪ ሲሆኑ አቶ አጽባ አረጋዊ
ዶክተር ኪዳነ ማርያም ኃይሉ ወይዘሮ ሙሉ ገብረእግዚአብሔርና አቶ ዓለም ሰገድ ኪዳኔ የዋት ኢሽማግሌ ቡድን አባላት ነው አዲስ አበባ መግባታቸው ታውቋል። ከዚህ ቀደም የቡድኑ አባል ተደርገው የነበሩት የዋት ቃል አቀባይ አቶ ጌታቸው ረዳ በአሽማጋዮቹና በብልጽግና ፓርቲ በኩል በቀረበ ጥያቄ ከኢሽማግሌ ቡድኑ ውስጥ እንዲወጡ መደረጉ የሚታወስ ነው። በላሙሱ ቀጠሮ ከብልጽግና ፓርቲም ሆነ ከመንግስት ወክለው የሚቀርቡት እነማን እንደሆኑ የታወቀ ነገር የለም። ጉዳዩን በተመለከተ መረጃ እንዳላቸው የጠየቅናቸው የጠቅላይ ሚኒስትሩ ጽፈት ቤት ፕሬስ ኃላፊ አቶ ንጉሱ ጥላሁን ስለ ሽምግልናው የማውቀው ነገር የለም ሲሉ ምላሽ ሰጥተዋል። ሽምግልናው ከያዙት ማል ፓስተር ዳንኤል ገብረስላሴና ሻለቃ ኃይሌ ገብረስላሴን ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። በምስራቅ ሐረርጌና በሐረር ከተማ የድምጻዊ ሐጩላ ሐጫሉ ሁንዴሳን ግድያ ተከትሎ በተፈጸመ ጥቃት ሀብትና ንብረት የወደመባቸው ዜጎች አሁንም ከአከባቢው ባለስልጣናት የሚደርስባቸው በደል ስጋት ውስጥ እንደከተታቸው ገለጹ። ወደ ስፍራው ለተጓዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሉካን ቡድን የተፈናቀለው በአብያተ ክርስቲያናት የተጠለሉ ዜጎች እንደገለጹት ግድያ፣ ዘረፋና የሀብት ውድመት የፈጸሙት ወገኖች በቁጥጥር ስር አልዋሉም፣ አሁንም ከተጠለልንበት እየመጡ ያስፈራሩን ነው ሲሉ ተናግረዋል። ያጥፊዎቹን ስም ዝርዝር ስጡን አጋልጡ ብለው ያከባዩ ባለስልጣናት በጠየቁን መሰረት ስም ዝርዝር ከሰጠን በኋላ መረጃውን አሳልፈው ለገዳዮቹ በመስጠታቸው ህይወታችን አደጋ ላይ ወድቋል ነው የሚሉት። ከሉካን ቡድኑ ጋር አብሮ የተጓዘውና በአሰቦት በጭሮ አሰበ ተፈሪና በሐረር ከተማ ተዘዋውሮ የተመለከተው የአዲስ አበባ የኢሳት ባልደረባ ቢልልኝ ባዩ ሁኔታው አሳሳቢ ነው ይለናል። ስራክ ሐረርጌ የተለያዩ ከተሞችን ለማየት ሙከራ አድርጌ ነበር። ባሳለፍነው ወር አርቲስት አጫሉ ሁንዴሳ መገደሉን ተከትሎ እንግዲህ በኦሮሚያ አንዳንድ አካባቢዎች ችግር መፈጠሩ የሚታወስ ነው። ያንንም ምክንያት አድርገን ተጎጂዎችን ተዘዋውረን ለማናገር ሙከራ አድርገን ነበር። የተለያየ ጉዳት መጠን ያስተናገዱ ዜጎችን በአብያተ ክርስቲያናት ተጠልለው እንደሚገኙ ለማረጋገጥ ችለናል። መሳይ በሉክ ነበር ወደዛ ያመራው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ መእመናን ህብረት የሚባል አዲስ የተቋቋመ ተቋም አለ። ሰሞኑን የተፈጠረውን ችግር በማስተዋል በአገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያንን በማስተባበር ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ያለመ መሆኑን አስታውቋል። የተወሰነ ድጋፍም አድርጓል። ከዛ ባለፈ ግን ሁለት ነገሮችን ለወደፊት ለማከናወን እቅድ አድርጎ እየተንቀሳቀሰ ነው። በአገር ውስጥም ሆነ በውጭ የሚገኙ ዜጎችን በማስተባበር ከፍተኛ ጉዳት ያስተናገዱትን ዜጎች መልሶ ለማቋቋም እንዳለመም ነው። ሁለት ነገሮች አሉ። አንደኛው መንግስት እነኚህን ጉዳት የደረሰባቸውንም ሆነ ወደፊት ጉዳት እንዳይደርስ በተለይም በቤተ እምነት አካባቢዎች ላይ ልዩ ጥበቃ ሊያደርግ ይገባል ነው ያለው። ወይንም ደግሞ መንግስት መሳሪያ አስታጥቆ በየአብያተ ክርስቲያናት የሚገኙ ምዕመናን መሳሪያ ታጥቀው አብያተ ክርስቲያናትን ሊጠብቁ ይገባል የሚልም ሁለት አማራጮች እንዳሉት አመልክቷል። የሰላም ሉክ አብሮን ወደ ሐረር ምስራቅ ሐረርጌ ያመራው ማለት ነው። እንግዲህ እነኚህ ዜጎችም ከፍተኛ የሆነ ጉዳት አስተናግደዋል። በጣም ከፍተኛ የሆነ ጉዳት ነው። ለአይምሮም ይከብዳል መሳይ፣ መሬት ላይ ያየ ነው የነበረው። ቢልልኝ እስቲ አካባቢዎቹ የት የት እንደሆነ ትነግረናለህ? የት አካባቢዎች እንደ ጎበኘ ልውኩ አንተም ያያቸው የት አካባቢዎች እንደሆኑ? አሰበ ተፈሪ ጭሮንም አይተናል። በሐረር ከተማ በሐረማያ 5 ኪሎ ሜትር ርቀት ላይ በምትገኘው ባቴ ከተማም እንደዚሁ በከምቦልቻና በአሰቦት ገዳም ክርስቲያናት ተዘዋውሬ ለማየት ይያለው። እንግዲህ ከፍተኛ ጉዳት አለ። ዜጎችም በየቤተ እምነት ተጠልለው ነው የሚገኙት። ፍርሃት እንዳለባቸውም ነግረውኛል መሳይ እነኚህ ዜጎች። ምክንያቱም መንግስት እንደሚለውም እነኚህ አጥፊ የነበሩትን ወይንም ደግሞ የሰው ህይወት ያጠፉ ንብረትም ያወደሙና የተለያዩ ጉዳት መጠን ያደረሱ ዜጎችን ጠቁሙ፣ በህግ ቁጥጥር ስር እናውላለን የሚል ነበረ ሲነገራቸው የነበረውና በጽሁፍም ሆነ በአካል ቀርበው ለአካባቢው ጸጥታ ተቋም ለመንግስት አካላትም ቢያቀርቡም ተመልሶ ኢንፎርሜሽኑ ለእነኛ ለተጠቆሙት ደርሶ ተመልሰው እናንተን እናጠፋችኋለን የሚል ዛቻ ነው እያደረሱብን ያሉት ነው የሚሉት የቤተ ክርስቲያን ያሉ ዜጎች ማለት ነው። እንግዲህ ይሄን የሚያመላክተው የጸጥታው ተቋም ከአጥፊ ኃይሎች ጋር ተባብሮ እንደሚሰራ ስለሆነ በክልሉ መንግስት ብሎም በአካባቢው የመንግስት አካላት ምንም አይነት መተማመን ስለሌለን የፌዴራል መንግስት ገብቶ ህይወታችንን ሊታደግ ይገባል የሚል
መልእክት አስተላልፈዋል። ጉዳት የደረሰባቸው ዜጎች ማለት ነው። እንደገናም ደግሞ ውድመት የደረሰባቸው ሰዎችም የደረሰባችሁን የጉዳት መጠን ጽፋችሁ አቅርቡ በሪፖርት መልኩ ተብለን ነበር አቅርበን ነበር። እኛ ያቀረብነውን ሳይሆን ሌላ ምንም አይነት ጉዳት እንዳልደረሰ የመንግስትን ስም እንዳያጠለሽ በማለት ጉዳት እንዳልደረሰ አድርገው ነው ሽፋን እየሰጡ ያሉትና ጉዳታችን እየታየ አይደለም። ጉዳታችንን ሊመለከትና ሊመረምር እንዲሁም መልሶ ሊያቋቁመን የሚችለው የፌደራል መንግስት ነው እንጂ ምንም አይነት መተማመኛ የለንም የሚል መልእክትን ያስተላልፉ መጣይ። በሰው ህይወት ላይ የደረሰ ጉዳት ምናልባትም ከአካባቢው የለቀቀ የተሰደደ በአጠቃላይ በቤተክርስቲያንም ተጠልሎ የሚገኘው በቁጥር ደረጃ መረጃው አለ? በቁጥር ደረጃ እኔም የመንግስት አካላትን እየቀረብኩ ለማነጋገር ሞክር ያለው ግልጽ የሆነ መረጃ የለም። እንግዲህ ቤተ እምነት አልኩ እንጂ ወደ ተለያዩ ትልልቅ ከተሞችም ፈርሶ የገባ አለ። ምንም አይነት መረጃ የላቸውም። ነገር ግን እነኛው በቤተ እምነት ያሉት ጭምር በአግባቡ እየተያዙ እንዳልሆነ ነው የሚናገሩትና ትክክል የሆነ የቁጥር ዳታ የላቸውም የመንግስት ባለስልጣናቹ ጭምር። በኢትዮጵያ ሱዳንና ግብጽ መካከል የሶስትዮሽ ድርድር እንደገና ዛሬ ተጀመረ። አሜሪካ ድጋፍ ሰጥቷለች ተባለው የዛሬው ድርድር የውጭ ጉዳይ ሚኒስትሮች ደረጃ የሚካሄድ መሆኑ ታውቋል። የአፍሪካ ህብረት በሚመራውና የአሜሪካ መንግስት እንዲሁም የዓለም ባንክ ተሳታፊ የሆነበት የዛሬው ድርድር ውጤት የማይገኝበት ከሆነ አሜሪካ ለኢትዮጵያ የምትሰጠውን እርዳታ እንድታቆም የአሜሪካ ባለስልጣናት አስቀድመው ሐሳብ ማቅረባቸው ታውቋል። ሲሳይገና ዝርዝሩን ያቀርባል። የአሜሪካውያኑ የትንተና መጽሔት ፎሬን ፖሊሲ በዛሬው ዕለት እንደ አውሮፓውያን አቆጣጠር ነሐሴ 3 2020 ባቀረበው ዘገባ እንደመለከተው ኢትዮጵያ፣ ግብጽና ሱዳን ዛሬ ጀመሩት ድርድር ርምጃ ካላሳየ አሜሪካ ለኢትዮጵያ የምትሰጠውን ድጋፍ እንድታቆም የአሜሪካ ባለስልጣናት ሐሳብ አቅርበዋል። ሆኖም የቀረበው ሐሳብ ውሳኔ ላይ ተደረሰበት እንዳልሆነም ከፎሬን ፖሊሲ ዘገባ መረዳት ተችሏል። የአፍሪካ ህብረት በዋናነት በሚመራውና የዓለም ባንክ እንዲሁም የአሜሪካ መንግስትና የአውሮፓ ህብረት ተሳታፊ በሚሆኑበት የዛሬው ድርድር ኢትዮጵያ የግድቡን የመጀመሪያ ዙር ውሃ ሙሌት ካካሄደች ወዲህ የመጀመሪያው መሆኑም ተመልክቷል። የግድቡ የመጀመሪያ ዙር ውሃ መሞላቱን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በትዊተር ገጻቸው ያስተላለፉት መልእክት ግብጽን ማስቆጣቱንም ፎሬን ፖሊሲ አመልክቷል። አቶ ገዱ ባስተላለፉት መልእክት ውስጥ አባይ የኛ ነው የሚል ሀረግ ማካተታቸው በግብጻውያኑ ዘንድ ቁጣን ቀስቅሷል ያለው ፎሬን ፖሊሲ ኢትዮጵያ የግድቡን ውሃ መሙላት የጀመረችው የመደራደር አቅሟን ከፍ ለማድረግ ነው በማለትም ግብጻውያኑ ቅሬታ መግለጻቸውን አስፍሯል። ኢትዮጵያ የመጀመሪያውን ዙር ውሃ መሙላቷና የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው አባይ የኛ ነው የሚል መልእክት ማስተላለፋቸው ውጥረቱን አባብሶታል ያለው ፎሬን ፖሊሲ ዛሬ በተጀመረው ድርድር አሜሪካ መሻሻሎች ወይም እርምጃዎችን እንደምትጠብቅና ለውጥ የማይታይ ከሆነ ለኢትዮጵያ የምትሰጠውን እርዳታ ልታቆም እንደምትችል በዘገባው ተመልክቷል። የፎሬን ፖሊሲ ሮቢ ጋርመን ከአስር ቀናት በፊት ባቀረበው ዘገባ አሜሪካ በኢትዮጵያ ኪሳራ ግብጽን ለመጥቀም እየሰራች ነው በማለት መዘገቡም ይታወሳል። አሜሪካ ከህዳሴው ግድብ ጋር በተያያዘ በእርግጥ ለኢትዮጵያ የምትሰጠውን ድጋፍ ልታቆም ትችላለች የሚለው አነጋጋሪ ሆኗል። በዓለም ባንክ ውስጥ በከፍተኛ ኃላፊነት ያገለገሉት ዶክተር ዮናስ ብሩ ለዶቼ ቬለ እንደተናገሩት አሜሪካ ድጋፍ ማቆም መብቷ ቢሆንም ኢትዮጵያ ከግብጽ ያላነሰ የምታስፈልጋት ሀገር በመሆኗ ድጋፍ የሚቆም አይመስለኝም ሲሉ ማስተያየታቸውን ሰጥተዋል። ኢትዮጵያ፣ ግብጽና ሱዳን ዛሬ በጀመሩት ውይይት የግድቧ ሞላልና አሰራር ወይም ኦፕሬሽን ላይ አሳሪ የሆነ ስምምነት ላይ ለመድረስ እንደሆነ የግብጽ መገናኛ ብዙሃን ዘግበዋል። ይህም በድርቅና የከፋ ድርቅ በሚኖርበት ወቅት ምን መደረግ አለበት የሚለውንም ይጨምራል። ግብጻውያኑ ከግድቡ ባሻገር በአጠቃላይ በአባይ ውሃ አጠቃቀም ላይ እንደራደር የሚለውን ጥያቄያቸውን ኢትዮጵያ አልተቀበለችውም። በመጨረሻም በኢትዮጵያ በኮሮና ቫይረስ የሞቱ ሰዎች ቁጥር 336 ደረሰ። ባለፉት 24 ሰዓታት 583 ሰዎች ቫይረሱ ሲገኝባቸው 26 ሰዎች ደግሞ ህይወታቸውን አጥተዋል። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት እንዳስታወቁት በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 19289 ደርሷል። 7931 ሰዎች ከበሽታው ሲያገግሙ 330ዎቹ ሞተዋል። 145 ሰዎች ደግሞ በጽኑ ህመም ላይ ይገኛሉ። በመላው ዓለም ቫይረሱ የተገኘባቸው ቁጥር ደግሞ 18,300,000 የተሻገረ ሲሆን 695,000 ያህል ሰዎች በመላው ዓለም ህይወታቸውን በቫይረሱ ምክንያት አጥተዋል። 11,500,000 ያህል ሰዎች ደግሞ ከህመማቸው ያገገሙ ሲሆን 6,033,000 ሰዎች
የህመም ምልክት ሲታይባቸው 66000 የሚሆኑ ሰዎች ደግሞ በመላው ዓለም በጽኑ ህመም ላይ ይገኛሉ። በአፍሪካም የሟቾች ቁጥር 20380 ደርሷል። በቫይረሱ የተያዙ ሰዎች ቁጥር ወደ 1 ሚሊዮን ተጠግቷል። 963350 ሰዎች አፍሪካ ውስጥ በቫይረሱ ተይዟል። በሟቾች ብዛት 8366 ሰዎች የሞቱባት ደቡብ አፍሪካ ቀዳሚ ስትሆን፣ ግብጽ እስከ ትላንት ድረስ 4865 ሰዎች ሲሞቱባት የአልጄሪያ ሟቾች ቁጥር 1231 መድረሱን መረጃዎች ያመለክታሉ። ተመልካቾቻችን አበይት ዜናዎቹ እነዚህ ነበሩ። ከቴክኒሻን ሱራፌል ተዛዙ ጋር መሳይ መኮንን ከዋሽንግተን ዲሲ ተነስተናል።